Ethiopicali. Ethiopicali. እሺ አርማጮቻችን ተመልሰናል። የፍቅር ክሊኒካችን አሁን ተጀምሯል። 0155 9155 0155 5360 06 እና መጨረሻው 08 ያደረጋችሁ ከ18 በላይ ሆናችሁ ሬዲዮ ይዛችሁ አትግቡ። ጉዳያችሁን አጠራጭጋችሁ ደግሞ ንገሩን መግባት ትችላላችሁ። ይግቡ። ሄሎ ሰላም ነው፣ እንዴት አበሸ? እግዚአብሔር ይመስገን። ማን ነው ስምህ? አማኑኤል። አማን እድሜ ስንት ነው? 21 እሺ፣ ነገር እና ማን የመጣህ ነው? ፍቅር ጉዳይ የዩኒቨርሲቲ ተማሪ። እሺ ና እኔ ያ ፍቅር ጉዳይ ለየት ይል። ለምን? ምንድነው ሳላገኛት ስቀር ትናፍቀኛለች። ሳላገኛት ስቀር ትናፍቀኛለች። ሳፍቀት ስቀር እያ የሚያስገኝ ኮሜንት ለማዳ የሚለየው ምንድነው? አንተ ሁላችንም እየገጠምን ነው መሰለ። ግን ክላስ እጂ ክላስ እጂ እንዳየሁት ትቼው መለሳለሁ። ክላሱን ትቼው መለሳለሁ። እሷን ካየህ በኋላ መማር አትችልም ነው? አዎ ምን እንችል ብረበሻለሁ፣ ትቼው ወጣለሁ ማለት። ስለዚህ አንድ ክፍል ነው የምትማሩት እኮ አይደል? አዎ ከአንድ ክፍል አለ። በቃ መግባት ተቆጣጫለሽ። ምንድነው ክላስ መግባት አቆመ? አንድ ነው የሚማሩት ነው? ሌላ ቦታ ከክላስ ውጪ ሳታገኛትም? አንታዱ ኤሌክትሪክ ተሳካስ ግን በቃ ሁሉም ትረበሽ። ክላስ ላይ ቁጭ ብዬ መማራችሁ ነው ይቀር? እጂ ሰላምታ ያላችሁም ምንም በአይን ብቻ ነው የምትተዋወቁት? በአይን ብቻ ነው የምትተዋወቁት ማለት ሰላምታ ይላችሁም ወይ ንግግር ይላችሁም ወይስ ምንድነው? ጭራሽ በቃ አውርቻት ነው። እ? አግቻት አላቀም? አውርቻት አላቀም? አውርታት ግን እኮ ታቃለሽ ግን በመልክ? አዎ ሶስተኛ አመት ተማሪ ነኝ። እንደዚህ ሶስተኛ? ሶስተኛ አመት ተማሪ ነኝ። አሰል 3 አመት ሙሉ ተምራችሁ አላብራችሁ? አብረን ተምርተን በቃ 2 ወር ወይ 3 ወር ቢሆን ነው እንደዚህ ማለት እኮ አንተ ባለ 3 አመት አብረሃት ተምራሃል? 3 አመት አብረሃት? እንዴት ታዲያ ሁሌ የወጣ ከክፍል የምትወጣ ከሆነ እንዴት ነው 3 አመት የደረስከው ታዲያ? አትወድቅም? 3 ወር ይሞላል። አ ቅርብ ጊዜ ነው የተሰማ? ቅርብ ጊዜ ነው። እሺ አ እስከዛ ድረስ ምንም ነው አታውቃትም ነበር? ብዙ አታወራትም ነው ምንድነው? አው አይ አሁን ያ ሁሉ ያያት አሁን እንዴት በሶስተኛው አመት ታየች ብዬ ነው። ለዛም በደንብ እኔ ራሱ በጥምጥ ይባል። እሺ አሁን ስለዚህ ባለፉት 3 ወራት ውስጥ ትምርት ቤት እንደዚህ እሷ ጋር ባለችበት ጊዜ አትሄድም አንተ? አዎ እሄድም እንዳየው ከርሽ ይመስላል። ሚረብሽ ምንድነው? እሷን እየፈራሃት ነው ይመስለኛል። ፍራቻ ነው በቃ እኮ። ምን እንዳታረገ ነው የፈራኸው? ማለት መጣ ሰላም እንዳትልህ ነው ወይስ ምንድነው? እንዳታይ ነው? ለዛም የክፍልት ሰዓት ላይ ማለት ነው፣ ትምርት ያለበት ሰዓት ላይ መፍትሄ የሚሆነው ያው ፍራሱ መሰበሩ ነው እንጂ እኮ። አዎ ማለት የጋራ ጓደኞች የሏችሁም? እሷን የሚግባቡ ካንተ ጋር የሚግባቡ የሚያውቅ ሰው የለም? ጓደኞች አልነገርኳቸውማ። ለምን አትናገር? ምን ችግር አለው? በጣም ጓደኞች ከሆኑ በጣም ለምትቀርበው ሰው ግን አሁን መሰለ ምንም። አሁን ዋናው ነገር አሁን ትወዳታለህ፣ እሷን ማግኘት ነው የምትፈልገው። ዋናው አላማው ግቡ እሱ ነው። ግቡ
አዎ ስለዚህ እንደዛ ከሆነ ደግሞ ወደ ግቡ የሚወስድ መንገድ ነው መከተል ያለብህ አይደል? በሌላ አቅጣጫ ከገሰገስክ ምንም ትርጉም የለውም ወደ ጎሎ አትሄድም። በቃ ስለዚህ ያለው አማራጭ አሁን ምንድነው? እንዴ ምንም ይረብሽ ምንድነው የሚረብሽ? ምን እንዳታረገ ነው? አንዴ ያ ሲጀመር አታቀህም እኮ ሰላምታ የለ ምንም ነገር የለም። የቲያትር ተማሪዎች ነን አይደል ያልከው? አዎ አዎ አብረን ምን እንሆናለን? ፐርፎርም አድርገን እንታካለን። አሃ በጣም ብዙ ነገር እኮ መቀደድ እኮ ነው አንጉር ያብራሽ እኮ ድሮ ነው ይሄ ከሶስት ወር በፊት ማለት ነው። አዎ አሁን ይደፈውሽ አብረን ሰርታችሁ አላብራችሁ? አብረን ሰርተናል እኮ። ታዲያ ጥሩ አይደል? እንዴ የሚያግባባችሁ ብዙ ነገር አለ ማለት ነው። እና ቲያትሩን ስትሰራ ምን ባልተረበሽክም? ያኔ ምንም ስሜት አልነበረህም? ያኔ አዎ ሁሉም እንደዛ አይነት ግን በዛ ሂደት ውስጥ ቅርበት እኮ ሊፈጠር ይችላል ነበር አይደል? ቲያትር ስታጠኑ ስትሰሩ ምን አልሽ? ቅርበት ሊፈጠር ይችላል ነበር በዛ የቲያትር ጥናት ጊዜ? አዎ ዝም ብለሽ ታስተምሪ ስትወራ ምጣም እ እኔ ዝም አላወራ እኮ ግን አሁን ግራም ያጋባ ነው። ያኔ አብራችሁ ስትሰሩ ምንም ስሜት ያልተፈጠረብህ አሁን ከራቀች በኋላ ምንድነው? አሁን ከባለቀ ሰዓት ፍቅር ያዘኝ የምትለው ምን ተፈጥሮ ነው? ምን አይተ ነው? እኮ ጨነቀኝ። ምን ነው የጨነቀ? እኮ ምን አይተ ነው? ምን የተለየ ነገር ስላለ ነው ፍቅር ያዘ? ምንዋን አይተ ነው? ምንዋን ወደድክ? መልኳ ነው ወይ ምንድን ነው? እስቲ የተለየ ነገር ያየው ብቃት ነው? ከዛ በቃ በኋላ ብስሎ አይጠፋም። ይቆራረጣል ደግሞ በጣም ድምፅ ይቆራረጣል። አማን አሁን ምን ይሻል? በቃ አይ የሚሻለው ነገርማ በቃ ምንም የሚያስፈራ ነገር የለም። ትምህርትህንም ትቀጥላለህ በቃ አንያ ምንም ከሷ ጋር አሁን ለጊዜው እንደዛ የሚያስደርግ ምንም ነገር የተፈጠረ ነገር የለም። ስለዚህ የምትፈልገው እሷን ማግኘት ከሆነ ማውራት መተዋወቅ ነው ያለብህ። ስለ ፍቅር እንደዚህ ፍቅረኛ ይሁኝ ወድጄሻለሁ ይሄው እየተረበሽኩ ነው በአንቺ ምክንያት እንደዚህ ማለት አይጠበቅብህም እኮ። በቃ ዝም ብለህ ትምህርትን ትማራለህ፣ ስታገኛት ሰላም ትላታለህ፣ ጓደኛ ለመሆን ሞክር። እኔ ወከባው ነው። ና የምን ወከባ? ምን ወከባለሁ? ይሄ ጓደኛ መሆን ወከባ ነው? ምንም ወከባ አ ምንም እኮ ግራ መቀበል አይሰማም በደንብም። ግን እንደዛ ማድረግ የለበት ከጓደኞቹ ጋር ከእሷ ጓደኞች ጋር መግባባት እንደዚህ መሞከር አለበት። አዎ በቃ እሷንም ለሁሉንም መግባባት መቻል አለበት እንጂ ቀስ በቀስ እያደረገ ካልሆነ ከባድ ነው። ሄሎ ሄሎ አረ ምንድን ነው? ስልኩ ችግር አለበት። እሺ ለሄሎ ስቲን ሞክር። ባለ ሰላም ነው? ደህና ነሽ? ደህና ስማ ነው ሙለር ባለ ሙለር። እሺ ሙለር እድሜ ስንት ነው? እድሜ ግን እስቲ ፍቅር ጉዳይህን የገጠመህ። የፍቅር ጉዳይ እንግዲህ ፍቅረኛ ሞትን። እሺ አንድ አስቸገረኝ። ያስከራ በሃይማኖት የተለያየና መስሚ አንለያየን ትላለች። እኔም እንደዛው ነኝ። ግን በሃይማኖት ትንሽ በጣም ስለዚህ ማለት ተግባብታችኋል አይደለ? ሁለታችሁ? አዎ ተግባብተናል። ግን ሁለታችንም ሃይማኖታችን ደግሞ ትንሽ ይገባል እኮ። የተለያየ ሃይማኖት ነው ያለን አልክ። ግን ደግሞ ሁለታችሁም ደግሞ አንቺም በሃይማኖትሽ እኔም በሃይማኖቴ ተባብለናል አልክ። አዎ ካለን ድረስ እንደዛ ብለናል። ግን የመጨረሻውን ለማቁረጥ ደግሞ በጣም ከበደ። ምንድን ነው የመጨረሻው ማለት? ወደ አንድ ቤት ወደ ትዳር ሲገባ በጣም የሚከብደው ነው። ምኑ ነው የሚከብደው? ምኑ ነው የከበደው ማለት ምኑ ነው የከበደው?
ማለ ወደ ትዳር እንገባ ከሆነ ሃይማኖት እንዴት እናረጋለን? እንኳ ተነጋግረን ተስማማን አላልክም እንዴ? ማለት በፍቅር ያያለና ተቀምጠናል። ታዲያ የተስማማችሁት ለአሁንና ለትዳር ብሎ ነገር አለ እንዴ? ለሁሉ ጊዜው መስሎኝ ስምምነቱ እና በጣም ከምላደ እኮ ማለት አብሮ እንደዚህ በተለያየ አሁን በተስማማችሁበት አብሮ መሆን አልቻላችሁ አትችሉም? ለዋላ በጣም ከብዳል የሚላስተምሩ ለዋላ አሳስ ለዘና እንጂ አሁንማ የኖር እኮ ለሱም መፍትሄ አይኖርም ለበኋላው የሚሆን ዋላ እንደዚህ ተለያይቶ ምችሉ ሰዎች አሉ እንደዚህ ተነጋግረው ተለያይተው የተለያየ ሃይማኖት ኖሯቸው አብሮ የሚኖሩ ሰዎች ብዙ አሉ አይደል እንዴ? እንግዲህ አንተ ምርጫ አሁን ከብዶ ነው ገና ስጋት ነው ወይስ አሁን እኮ ጥሩ ነው ያለህ አይደል? ጥሩ ነው ግን በስጋት ነው እንደዚህ ያለህ እኮ በቃ እንግዲህ አንተ ይሄን ስጋት ያለ መግባትም ከባድ ሊሆን ይችላል ምናልባት በቃ ያንተ ውሳኔ ነው ምትችል ከሆነ አንዳንድ ሰው ይችላል አንዳንድ ሰው ደግሞ ይከብደዋል ስለዚህ አንተ እንግዲህ ይከብደኛል ምትል ከሆነ ያው በቃ ለምታምንበት ነገር የምትከፍለው መስዋዕትነት ነው ማለት ነው። ፍቅርህን መስዋዕት አረክ ማለት ነው። ይቀራል ማለት ነው። እሷ ወደ አንተ ሃይማኖት ካልመጣች ድረስ በቃ የፍቅር ግንኙነት ይቀራል። በቃ ይሄን አምነህበት ነው የምትገባው ሁሉም ነገር ታቆማለህ። ደህና ሁን። ኢትዮጵካሊ እሺ ተመልሰናል ለክሊኒኩ አሁንም ከስተደረሰ አው ሄሎ ሰላም እንዴት አለ ሰላም ነው ሙሉ ሰላም አለን ማነው ስም ይፍቲ እንዴ ነው አለን ማነው ስም ዮኒ ሰላም አለን ደህና ነን ለቱና ማ ህክምና ይቻላል? ማን ማነው ስም? ህክምና ይቻላል? ህክምናው ይቻላል ስም ይገረም ስሜ ዘገነር ማን ዘገነር ያ ያርሰናል ደጋፊ ነኝ ነው በለው እንደዛ እሺ እድሜ ስንት ነው? እኔ እኮ ያርሰናል ደጋፊ ነኝ ያለው አይ ጥያቄ ነው ያው እኮ እንደዛ ነው ሀ ገነር ነን የምትሉት አርሰናል ደጋፊ ስትሆኑ አይደለም እንዴ? ዮኒ እንዴ በግድ ያርሰናል ደጋፊ ያለ ወይ አይ እሺ ቶሽ ችግር የለውም ያው ፍቅር ውስጥ ያለ ሰው እንደዚህ ሊሆን ይችላል እሺ ወንኝ እድሜ ስንት ነው? እድሜ ሀያ ሶስት እሺ የፍቅር ጉዳይ ነው ያመጣ አሁን እሺ ምን ተፈጠረ? ጉዳይ ዮኒ አንቲያቂ ያዘልኝ ቆይ ጥቅን ይቆራርጣል በጣም ጉዳይ ነው አይደል የሚያመጣ? አዎ ያርኩ እኮ ምን ሆነ ምን ተፈጠረ? በጣም ያበሳጨው ግን አሃይ ምን አረኩት? እሺ ሌላ ደሞ ሄሎ ሄሎ እንዴት ነህ ደህና መሸ ደህና ነህ እንዴ? ማን ነው ስምህ? ድምጽ በጣም ርቋል ግን ቀረብ በደረ ሬዲዮን አጥፎ መጀመሪያ ሄሎ ሌላሽ ሄሎ